ሰላም ያሽታ ጤና ቤተሰቦች እንዴት ናችሁ በዛሬው የጤና ፕሮግራማችን ማዲያትና ብጉርን በቀላሉ በቤት ውስጥ ሊያጠፉልን የሚችሉ መላዎችን እንነግሮታለን ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የተለያዩ ከጤና ጋር የተያያዙ ጉዳዮች እንዲደርሱ ያድርጉ አብራችሁን ቆዩ ማዲያትና ብጉርን ለማጥፋት በሚል የተለያዩ የፊት ክሬሞችን ስንጠቀም ይስተዋላለን ነገር ግን እነኚህ ክሬሞች ለአንዳንድ ሰው ፊት ተስማሚ ሲሆኑ ለሌሎች ሰዎች ግን ተስማሚ ሊሆኑ ይችላሉ ለዚህም እንደነዚህ አይነት ክሬሞችን ያለ ሐኪም ባይጠቀሙት ይመከራል ታዲያ ይህን እና ማድያትን ለማጥፋት የተለያዩ የማናቃቸውን ክሬሞች ሰው ስለነገረን ብቻ ተጠቅመን ፊታችንን በኬሚካሎች ከማበላሸት ይልቅ በቀላሉ በቤት ውስጥ የሚዘጋጅ ተፈጥሯዊ አማራጮችን መጠቀም የተሻለና ፈጣን ለውጥ ያመጣልናል። በቅድሚያ ግን እነዚህን ተፈጥሯዊ ውህዶች ሲጠቀሙ መርሳት የሌለበትን ነጥቦች እንንገሮ። የመጀመሪያ ውህዶቹን ፊታችን ላይ ከማድረጋችን በፊት እጃችን ላይ መሞከር ተገቢ ነው ከዚያም ከአምስት እስከ አስር ደቂቃ ካቆያችሁት በኋላ የማሳከክ ስሜት ካለው ታጠቡት ፊታችሁ ላይም እንዳትጠቀሙት በቤት ውስጥ የፊት ማስክ ውህዶችን ስናዘጋጅ ለአንድ ጊዜ ብቻ የምንጠቀመውን መሆን አለበት ምክንያቱም እንደሚሸጡት መድኃኒቶችና ቅባቶች በውስጣቸው ማቆያ ስለሌላቸው በሰዓታት ውስጥ ሊበላሹ ይችላሉ ፍሪጅ ውስጥም ማስቀመጥ የለብንም ሌላው ቅድመ ጥንቃቄ ደግሞ የፊታችንን አይነት ማወቅ አለብን ይህም ፊታችን ደረቅ ወይም ቅባታማ መሆኑን ማወቅ አለብን በቡግርም ሆነ በሌላ ምክንያት ቆዳችን ከተላጠ ውህዱን መቀባት የለብንም እንዲሁም ውህዱን ከመቀባታችን በፊት ፊታችንን በደንብ መታጠብ አለብን ውህዱን ፊታችንን ተቀብተን ከታጠብን በኋላ ፊታችን እንዳይደርቅ ለቆዳችን ተስማሚ የሆኑ የማለስለሻ ቅባቶችን መጠቀም ይኖርብናል ወደሚዘጋጁት ውህዶች ስናልፍ ደግሞ የመጀመሪያው የእርጎና የሙዝ ፌስ ማስክ ናቸው ለአዘገጃጀቱም የሚያስፈልጉ ግባቶች ሙዝ እርጎ ማርና ሎሚ ናቸው በመጀመሪያ ሙዙን አጥበን ከላጠን በኋላ ለአንድ ጊዜ የሚሆነንን ግማሽ ሙዝ መቁረጥ ሙዙን በደንብ ነው በኋላ ከአንድ ማንኪያ እርጎ ጋር መቀላቀል ቀጥሎም አንድ ማንኪያ ማርና ግማሽ ማንኪያ ሎሚን በመጨመር ሁሉንም በደንብ ማቀላቀል ታዲያ እንደነዚህ አይነት የፊት ማስኮችን በቤት ውስጥ ስትሰሩ ከተቀላቀሉ በኋላ ለሁለት ወይም ለሶስት ደቂቃ ውስጡ ያሉት ንጥረ ነገሮች እንዲዋሃዱ ያቆዩት ከዚያም የተቀላቀሉትን ውህዶች በንጹህ ብሩሽ ወይም ጥጥ ፊታችንን ከተቀባን በኋላ ለ15 ደቂቃ ያህል አቆይተን ለብ ባለ ውሃ መታጠፍ ይህንንም በሳምንት ሁለት ወይም ሶስት ጊዜ ይጠቀሙት እነኚህ ውህዶች በውስጣቸው ቫይታሚን ኢ ቫይታሚን ሲ ፖታሲየም ላክቲክ አሲድ ብዙ ጠቃሚ ንጥረ ነገሮችን የያዙ ናቸው እንዲሁም የሞቱ የቆዳ ሴሎችን በማሟሟት ያነሳልናል በተለይ ደግሞ ቅባታማ የፊት ቆዳ ላላቸው ሰዎች ተመራጭ ነው ይህ ውህድ ፊትን ለማለስለስ የቆዳ ማርጀትና ማድያትን ለማጥፋት በተጨማሪም የፊት ቀለም የተስተካከለ ለማድረግ ይረዳል ሁለተኛው የድንች ውህድ ነው ለአዘገጃጀቱ የሚያስፈልጉ ግብአቶች አንድ መካከለኛ መጠን ያለው ድንች የሩዝ ዱቄትና ወተት ናቸው በመጀመሪያ ድንቹን በደንብ አጥበን ከላጥነው በኋላ መፍጨት ቀጥሎም የተፈጨው ድንች ላይ አንድ ማንኪያ የሩዝ ዱቄትና ሁለት ማንኪያ ወተትን ጨምሮ በደንብ አቀላቅለን ውህዱ ወፈር ሲል ለሁለት ደቂቃ ያክል ካቆየ ነው። በኋላ ፊታችንን መቀባት በተለይ ማዲያትና ብጉር ያለበት ቦታ ላይ ከሁለት እስከ ሶስት ደቂቃ ያክል በስሱ ማሳጅ ማድረግ ውህዱን ፊታችን ላይ ከ10 እስከ 15 ደቂቃ ካቆየ ነው በኋላ ለብ ባለ ውሃ መታጠብ ይህንንም በሳምንት ሶስት ጊዜ መጠቀም ይቻላል ይህ ውህድ በፀሐይ የተጎዳ ፊትን ለማከም እና አንጸባራቂ ለስላሳ የፊት ቆዳን ያላብሳል ሶስተኛው እርድ ነው ይህንንም ውህድ ለማዘጋጀት የሚያስፈልገን ግብአቶች እርድ የሩዝ ብቄት ማርና ቆዳቹ ቅባታማ ከሆነ እርጎ ደረቅ ከሆነ ደግሞ የአልሞንድ ወይም የኮኮናት ዘይት ሊኖር ይገባል ከዚያም ሁለት ማንኪያ እርድ አንድ ማንኪያ የሩዝ ዱቄት ሁለት ማንኪያ እርጎ ወይም የፊታቹ ቆዳ ደረቅ ከሆነ አንድ ማንኪያ የአልሞንድ ወይም የኮኮናት ዘይትንና አንድ ማንኪያ ማር በማድረግ በደንብ እንዲቀላቀል ማድረግ ከዚያም ውህዱን ከሁለት እስከ ሶስት ደቂቃ ካቆየ ነው በኋላ ፊታችንን መቀባት ይህንንም ለ15 ደቂቃ ደረቅ እስኪል ድረስ ማቆየት ከዚያም ለብ ባለ ውሃ መታጠብ ታዲያ በዚህ ጊዜ እርዱ ከፊታችሁ ላይ በደንብ መልቀቁን ማረጋገጥ አለባችሁ እርድ ብዙ ጠቀሜታዎች ያሉትና በውስጡም አንቲኦክሲዳንትና አንቲፍላማቶሪ የሆኑ ንጥረ ነገሮችን የያዘ በመሆኑ የፊት ቆዳን ተፈጥሯዊ የሆነ የማንጸባረቅ ኃይል እንዲኖረው ያደርጋል በተጨማሪም ቡግርን ተከትሎ ፊት ላይ የሚቀሩ ጥቋቁር ነጠብጣቦችን በማጥፋት ወጥ የሆነ የፊት ቀለም እንዲኖረን ያደርጋል አራተኛው ከቲማቲምና ከሀጃ የሚሰራው ውህድ ነው ለዚህም ውህድ የሚያስፈልጉን ግባቶች ቲማቲም የሀጃ ዱቄትና እርጎ ናቸው በመጀመሪያ አንድ ማካከለኛ መጠን ያለው ቲማቲም በደንብ አጥበን ከፈጨነው በኋላ ከላዩ ላይ ሁለት ማንኪያ ብቻ ወስደን ከአንድ ማንኪያ እርጎ ከአንድ ማንኪያ የሀጃ ዱቄት ጋር በደንብ ማቀላቀል ቀጥሎም ውህዱን እሳት ላይ በመጣድ በደንብ ካማሰል ነው በኋላ ለብ ሲል በማውረድ እስኪበርድ መጠበቅ ከቀዘቀዘ በኋላ ፊታችንን ተቀብተን ለ15 ደቂቃ ካቆየ ነው በኋላ ደረቅ እስኪል ድረስ መጠበቅ ከዚያም ለብ ባለ ውሃ መታጠብ ይህንንም በሳምንት እስከ ሶስት ጊዜ መጠቀም የሚቻል ሲሆን ቲማቲሙን ለብቻ በመቁረጥ በየቀኑ ፊታችንን ማሸት እንችላለን ሀጃ የፊት ቆዳን ለማጥራት እና በፊት ቆዳ ቀዳዳ ውስጥ የሚደበቁ ቆሻሻዎችን ለማጥራት ይረዳል እርጎም በውስጡ በያዘው ላክቲክ አሲድ አማካኝነት የሞቱ ሴሎችን ለማንሳት ይረዳል ቲማቲምም በተለይ ቅባታማ ለሆነ የፊት ቆዳ የቅባትነት መጠኑን ይቀንሳል እንዲሁም ወጥ የሆነ የፊት ቆዳን ያላብሳል በተጨማሪም ፊት ላይ ያለ እድሜ የሚከሰት እርጅናን ይከላከላል ውድ ያሽታቅ ጤና ቤተሰቦች እነዚህ ከላይ የተጠቀሱትን ውህዶች ከመጠቀም ባለፈም አቮካዶ እርጎና ማረን በመቀላቀል የፊታችንን ወዝ የሚያስተካክል የፊት ማስክ ማዘጋጀት ይቻላል ለዛሬው ያዘጋጀንላችሁ መላ ይህን ይመስላል ሌሎች ጠቃሚ መላዎች እንዲደርሱ ላይክ እና ሰብስክራይብ ማድረጎን አይርሱ እንድንሰራለት የሚፈልጉትን መላ ኮሜንት ላይ አስቀምጡልን ስለምትከታተሉ እናመሰግናለን ጤንነትን ተመኘን